ከቤት ነው እንዴ በዚህ መጣሽ? ኦ ብታይ ፋዘር ደረሰኝ ካላሳየሽም ብሎ ጭጭ ቀርጎ ሊገለኝ እዚህ ቤት ክፍያ። ለምን አትሳየም ታዲያ? አልከፈልኩም። አጠፋሁት። ምሻል እንዴ? አባ ጓደኛዬን ስታወቃት እንዴት ነሽ? ደህና እንዴት ነው? የትምህርት ቤት ጓደኛሽ ነች? አይ ድሮ አብረን ነበርና አሁን ተለያይተናል። አረ አንቺ ምንድን ተጠኙ? የቀን የምማረው ቢዝነስ ማኔጅመንት እማራለሁ። የማታ ደግሞ አጭር ኮርስ ውስጥ አለ። ኦሽ ለዚችም እኮ ነግሬያት ነበር፣ የማታ አጭር ኮርስ ላስተምርሽ ብያት ነበር። እምቢ አለች። አይ አባ እኔ እኮ ስለሚጋጭብኝ ነው ለዛ። እንዴ ለምን ይጋጭብሻል? እኔ አሁን የራሴ ፕሮግራም አለኝ እንዳይጋጭብኝ፣ ማለት የቀንና የማታውን ማጠናበት የራሴ ስኬጁል አለኝ። ሰማሽልኝ የሰው ልጅ ምን እንደሚያወራ? አንቺ ብቻ 24 ሰዓት ስልክሽን ጎርጉሪ፣ ቪዲዮ ስሪ። ፋዘር ልክ ናቸው በጣም። ከሪሊን በእናትሽ እንደው እኔ ልሂድ። This my girl. ቀለበት ሄደሽ እንደዚህ አይነት ቀለበት ነው የምፈልገው ብለሽ ጨቅጭቀሽ ነትረከሽ። ከዛ በኋላ ቺኬን ሰርፕራይዝ ላደርጋት ነው ምናምን ሰርፕራይዝ አድርጓት ምናምን ተብሎ ጆ ቤቢ ሻወር ራሱ ቤቢ ሻወር ዝም ብሎ ሰርፕራይዝ አደረጉ። ያታሰበ የታቀደ አብረሽ ነው እቅድ የምታወጪው። ጆካ እጅን እጅን ለእኛ ተዋት፣ በመድኃኒዓለም እጅን እጅን ለእኛ ተው። ይሄ ተንበርክኮ አገባኝ ምናምን ምናምን እሱ ይመቻችሁ። እናንተ ያው ለባሉ ድምቀት ደስ ይላል፣ ሌሎች ቺኮችን ለማስቀናት ምናምን ሙዳ አለው ይነፋል። ይኑ እንዲህ ተንበርክኮ ነው ያገባኝ ምናምን ጆካው ደስ ይላል። ከዛ ውጪ ግን አንቺ ጨቅጭቀሽ ትቦ ላይ ቆመሽ ነው ይህ ሰውዬ ቀለበት ጥንቡቅ ያደረገልሽ። ቤት ሜኒ ማኒ አንቺ ሳታስቢው ቀለበት አያረግም ወንድ ልጅ። አንቺ ሳታቀጂ ወንድ ልጅ የእቅድ ሰው አይደለንም። ዊር ና አናቅድም። ጃሉል በጣም የሚያሳስብህ ነገር ምንድን ነው? ኧረ ምንም። ምንም አያሳስብህም? አሁን ምናልባት አፈር ውስጥ ገብቼ ከላይ አፈር ሲጭኑብኝ እሱ ብቻ ያሳስበኛል። ምናል እንደው እንዳላቀው እዛ ጋር ሆኜ እያወቅኩት ከጫኑ ማንም አውቀው አያውቅም። አንተ ገብተህ ታውቃለህ? ማንም አውቆ አያውቅም። ኧረ እርግጠኛ ነህ? አዎ ማንም አውቆ አያውቅም። እሱን እኔም ቢሆን መሞቱ አይደለም እኮ እሱ እንዳይሆን አፈር አይሁን አሸዋ በገለባ ይሁና አይደለም። እንደው በቃ ግን እሱ ነገር ያሳስበኝ። ሌላ ነገር ምንም አያሳስብም። የት ነው የተወለድከው ጃሉ? በቃቂና በቃለት መካከል ማዞሪያ ምጥ ረጅም ወጣትነት እድሜን የት ነው ያሳልፍከው? በየሀገሩ በየተራራው በየሽና። አረ ምን እሺ ነው ጀሞ ያተሰልቦ ነው አዲያች ቲክቶክ ላይ ያቀሻለሁ አማ አዲያች ጆዬ እንዴ ስታፍ እንዴ ነሽ እንዴ ነሽ ሰላም ነሽ ሰላም ነሽ አንዱልሽ ምን እሺ ነው አንቺ ዛሬ እዚህ ጋር ብቻሽን ደቅ ያልሽው? እባክሽ የሆነ ካምፕ እያለሁ ለሽንት ወጥቼ አንበሳ ሊበላኝ ብሎ አልመጣም? አረ አልኩኝና ጅናፉስ ከተትኩና ጭራውን እጄ ገለበጥኩት። አራት ምን ይቀራል ነው እናትህን? አንበሳ ጭራላ እንትን አለ። እኔ እኮ ቲክቶክ ላይ ብቻ ይመስለኝ ነበር። አረ እኔ ባባ ይለኝ እሺ አይቷል። አረ ምን አይነት ጣጣ ነው በእናትህ። ፈረንጁ ምን አለ? አይሮን ጊቭ ሺት አልሰጠም። ምን ሺት ያ ሀገር አለ አይደል እንዴ? ከፈረንጅ ሺት ከምትቀበል እንካ ይልበስ። ከውዴ የኔ ቆንጆ ልንቀልስ ጎጆ፣ አንቺ የኔ ብቻ እኔ አንቺ ብቻ ብለን ተባብለን በፍቅር ተሳስረን እመቤቴ ብዬ ልወስድ አጠቅልዬ ጌታዬ ልትለኝ ቀጦ ላትለየኝ ረጅሙን ጎዳና አብረን ልናቀና ሰው ብልክባቸው ዳሩልኝ ብላቸው የውዴ አባት ግን እንዲህ ብለው አሉ። እንደው ለመሆኑ እሱ የማን ልጅ ነው? ዘሩስ ከወዴት ነው? አማራ ነው ትግሬ? ኦሮሞ ነው ሐረሬ? ዶርዜ ነው ከምባታ? አፋር ነው ወላይታ? ልጄን የለመነው ለመሆኑ ማን ነው? ሁሉም ደሜ ናቸው። በፍጹም አልችልም ልከፋፍላቸው። እኔ አንድ ሰው ነኝ፣ ክፍልፋይ የሌለኝ ኩሩ ኢትዮጵያዊ የሀበሻ ልጅ ነኝ።
ምንም መፍራት የለምሽ። ቆራርጠዋለሁ እኔ። አራቱ ስሚያን ይምገሉ። አራተ ቶን እንዲንም እቆልፈው። ሎም የሰሙኑ የ50 ምናምን መዳደበይ ቅርጫ ነው ማረገው። ይሄን ትርሳዩ እሸራርፈዋለሁ። ላውሉ ቆንዲ ደሙ ብርድ ነው። ከማል ጀምሩ። ሰማ እዚህ ጋር ማንንም አይሰማምሽ። እያየው ነው ጋንግስተር። አተ በቃ በዚህ ቦታ አተ ና ዳይ አተ ባብ ባፍቲ ቤት ደፋ አኮ እንደዛ አይነ ነገር ግን ተጠረባልኩት አያልሽ እንዴ ብሎ አያል ዘረገፈው ኩንዲ ነው ምን ሆነሽ ገምታለሁ አንተ ምን ታገሪሽ ታሬ ከወጣለ ማይ ደሞ ምን ሆነ ሄሎ ማይ ሄሎ ከቤት ወጣ እንዴ ከቤት ወጣ ሆይ አይ ወጣ ነው ገና ልወጣ ነው የለባበስኩ ነው ልወጣ ነው ጥሩ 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 እንዳትወጣ ለለህ ነው አይ አይ አትወጣም ስለህ አትወጣም ከዛች ቤት ግርና አውጣና ሞት መግቢያ የለህም በዛው በዛው ተሰደድ ወደ ሊቢያ ምናምን ወይ ሌላ ሱዳን ምናምን ጭራሽ አልኩ ሀገር በጥብጥ ነው አልኩ እንዳለ ውጭ ሰው ነው በቃ አስፋልቱ አትታይም ነው ምለህ በቃ አርፈ ተቀመጥ አርፈ እስቲ ነገ ትወጣለህ አርፈ ተቀመጥ ነው ምለህ እንዴ እንዴት ማቺ እንዴት ለዛሬ ለኔ ለው ሲሆን ነው እንደዛ የሚሆነው እሺ አንቺ ለምን ወጣሽ አንቺ አንቺ እንትራቲ ለምን ወጣሽ አንቺ ባይ ከኔ ያትፎካከራለ ጭራይ መጣውል እዛች ቤት መጣው አልኩ እኮ ሱም ሱም አያርኩ እየሮጥኩ ነው መጣ ቀጥታ መጣው በቃ ምን ልታዘዝ ጌታዬ ጌታ ያትበለኝ እኔ አንተ ጌታ አይደለሁ ሃይማኖት የለም እንዴ አራለኝ እሺ ምን ልታዘዙት ምን ምን አለ برجر بيتزا غاز لايت مول لايت سال لايت شكلا طبس فرنش فرايز ايطاليان فرايز جرمان فرايز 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 كلهم مالو كاريبيان عربيان ايطاليان كومبو اكسترا اسا كوتليت كوتليتو كلهم مالو قرط فورت ققل دولت لبلب قاطلو ماطلو ساطلو نقل فقل بقل كوكو عندي سو غيازو هلو ماري ምን ባክሽ ምንም ምንፈልገው ምግብ የለም እስቲ ቆይ ደውልልሻለሁ እስቲ እንዳለ ድገመው ልድገመው በቃ ተው ምንም ደና ምግብ የላችሁ ልወጣ ነው በቃ ዞር በልልኝ ይሄን ሁሉ አስጠርታኝ ልትወጣ ነው አራይ ነሱ በቃኝ ነው አሁን ነው ከቤቴ በልቼ መጣሁት እነት አልጎርስም ይወልሽ እናቱ ከእንደዚህ አይነት ነገር ጋር አታገናኝኝ እሺ ምውጥልሽን ፈልጊ እኔ አይመለከተኝም በቃ ገባሽ አይደለም ያው ላገባን ይቅርታ አግብቻለሁ ብያችሁ ነበር አሁንም እሷም ተሰማችኝ አላቀም አልገረመችኝ ሌላ ምትገርመኝ አይቻለሁ ከእንደገና ሌላ ላገባን ነሳ ለቀለም ቀባልኝ ምን እንኩል ቀለም ባካስኩና ቱሉ አሉ እንዳል አልተቀበም አባይ እንዴ የናብራም ቤት ታቋል የኔ እናብራም ቤት አንዲ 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 ቴጅና ታገኛለሽ ወረምት አንተ ምንድን ነው የምትለው ታራ አንተ ታጋተኛ አንተ እንዴ ይወድ እኔ ላይ አቋል አባይ ናብራም ቤት ታሳይሽ አራተኝ ዘንበጣ ይዘለል ዘለል ከግሮችሽም ነቀል
ከትከሻይ ዘንበል ካንገትሽም ነቀል እስቲ ዘለል ዘለል አረ ዘለል ዘለል እስቲ ዘለል ዘለል ከትቦሽም ነቀል ከትከሻይ ዘንበል ካናትሽም ዘንበል እስቲ ዘለል ዘለል አረ ዘለል ዘለል ጎላለው ቱቷን አንዲና ነኒናም ተከሻ ላይ ቀረ አይኔ ተሰክቶ ልጥጥም ዘርጋ ያለ ተከሻዋ ሲዘን እኔም በደስታ ፉን ፉን ልበል ተማምነን ስለፍቅር ሽክብ እያመሬ ስወጣ ዘንጪ አይታይ ለማማለት ወዲህ ቀረባለች እንዴ እንዴ ዴበል በቃ ዴበላ ከሩቅ አይታይ ስትመጣ ሰላም ልትል በሙዷ እኔም አልኳት አይደና ቀልቤን ገፎ በመልኳ ልቤን ሰርቀው በፍቅሯ አዘናግተኝ በማታ ዴ ስላ ተቀብላ ዴ በላ እንዴ ፈታ ቤነሴ